መንፈስ ቅዱስ አሃዱ አምላክ አሜን። እንደምን ቆያችሁ? አሜን። አምላካችን እግዚአብሔር በቸርነቱ ጠብቆ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ አራተኛውን ክፍል ፍቅርን በተመለከተ ለመማማር እንሞክራለን። ዛሬ እንማራለን ብለን ቀጠሮ የያዝነው ስሜታዊ ፍቅር ወይም የቡችላ ወይም የውሻ ፐፒ ላቭ የሚባለውን አጠራሩ ትንሽ ደስ ላይል ይችላል። የትክክል ያልሆነ ስሜት ላይ የተመሰረተ ፍቅር የሚባለውን ነው ለማየት የምንሞክረው። ባለፈው ሳምንት ትምህርታችን ላይ የእውነተኛ ፍቅር መገለጫው ምንድን ነው የሚለውን የእውነተኛ ፍቅር መገለጫ ነጥቦችን አንደኛ ቆሮንቶስ ምዕራፍ 13 ላይ ያለውን ቃል መሰረት አድርገን ዝርዝረናል። አሁን ዛሬ ደግሞ ይሄኛው ስሜታዊ የሆነው ፍቅር መገለጫው ምንድን ነው የሚሉትን ነጥቦች ለማየት ነው የምንሞክረው። እውነተኛው ፍቅር በዋናነት የሚገለጠው ሰሞኑን ስንነጋገር እንደነበር ነው በመስጠት ላይ ነው። ፍቅር ማለት ትርጉሙ መስጠት ስለሆነ እውነተኛ ፍቅር የሚገለጠው አንድ በመስጠት ነው፣ ራስን ለሌላ ሰው መስዋዕት አድርጎ በማቅረብ ነው ብለናል። አላማው ደግሞ ምንድን ነው? ድህነት ነው። ይህ ፍቅር ምን አይነት ፍቅር ነው? ተግባራዊ ነው። ተግባራዊ ፍቅር ነው። የሚደሰተው በዛ ፍቅር ውስጥ ያለው ደስታ ጽድቅን በማድረግ ነው የሚመነጨው እና በዚህ ፍቅር ውስጥ መልካም የተባሉ ነገሮች በሙሉ አሉበት። ያ ማለት የዋሃት፣ ትትና፣ ደግነት፣ ታጋሽነት፣ አለመቅናት፣ እነዚህን የመሳሰሉ ነገሮች በሙሉ በእውነተኛ ፍቅር ውስጥ አሉ። እውነተኛ ፍቅር የሚገኘው ከማን ነው አለን? ከዛ ከእግዚአብሔር ነው። የፍቅር መነሻው እግዚአብሔር ነው። ማንኛውም ፍቅር ከእግዚአብሔር ውጭ ሊሆን አይችልም። የተቃራኒ ጾታ ፍቅር ቢሆን፣ የባልንጀራ ፍቅር ቢሆን፣ የቤተሰብ ፍቅር ቢሆን፣ አጠቃላይ ፍቅር ብለን የምንጠራቸው ነገሮች በሙሉ በእግዚአብሔር ፍቅር ውስጥ ያሉ ነገሮች ናቸው። ከእግዚአብሔር ውጭ ሁለተኛ መንታ የሆነ ወይም ሌላ ስያሜ ያለው ተቃራኒ የሆነ ግን ፍቅር ተብሎ ሊጠራ የሚገባው ነገር የለም። አሁን የምንናገረው ስሜታዊ ስንል ስሜታዊ መሆኑ ራሱ እግዚአብሔራዊ ያለመሆኑን የሚያመለክት ነው አንዱ እና ይህን ከመገንዘብ ነው እንግዲህ መጀመር ያለብን። ትክክለኛ ያልሆነው ፍቅር መገለጫው መቀበል ነው። ብፁዕ ቅዱስ አቡነ ሽኖዳ ሁለቱ ሲለዩ እውነተኛ ፍቅር የሚባለው መስጠት ላይ ነው የሚመሰረተው፣ ራስን መስዋዕት በማድረግ ላይ። እውነተኛ ካልሆነ ግን የሚመሰረተው መቀበል ላይ ነው። መቀበል ላይ ሲሆን ምንድን ነው የሚለው? ምሳሌ ሁለት አካላት ተፈቃቅረው እንፋቀራለን ብለው የሚያስቡ ሁለት አካላት ቢኖሩ እሷም እሱ የእሷ ብቻ እንዲሆን ትፈልጋለች፣ እሱም እሷ የእሱ ብቻ እንድትሆን ይፈልጋል። ገና ሳይጠያየቁ እንኳን ማለት ነው። ለምሳሌ ሆኖ ጓደኝነት ከመጀመራቸው በፊት አንዲት ሴትን አስር ወንዶች ሊወዷት ይችላሉ፣ ግን እነዚያ አስር ወንዶች ላይተዋወቁ ይችላሉ። አንድ ሰው ብቻ አንድ ሴት ይጠይቃል ብሎ ማሰብ ተገቢ ስላልሆነ ማለት ነው ስንነሳ እና አስር ወንድ የሚጠይቃት ቢሆን ማለት ነው። ይሄ አንደኛ ወንድ ሌላኛ ወንድ የሚጠይቃት መሆኑን ሲያረጋግጥ ወይም ሲያውቅ ያኛውን አካል እንደ ጠላት አድርጎ ነው የሚያስበው። እኔ መወዳትን ለምን ይጠይቃታል? ለምን ይወዳታል? ለእኔ ነው እሷ ልትሆን የሚገባው፣ ለእሱ መሆን የለባትም ነው የሚለው። እሷም ልክ እንደዛ ማለት ነው። እሷ የምትፈልገው እወደዋለሁ ብላ የምታስበው ወንድ ካለ እሱ ለእሷ ብቻ እንዲሆን
ለሌላ ለማንም እንዳይሆን ለሌላ ለማንም የማይገባ ጭምር እንደሆነ አድርጋ ነው የምታስበው። ስለዚህ የዚህ ትኩረቱ ምንድነው? መቀበል ነው፣ መስጠት አይደለም። ራስን አሳልፎ መስጠትን መሰረት ያደርግም። ለእኔ ትሁን ነው፣ ለእኔ ትሁን ነው። እና ይሄ አንዱ ትክክለኛ ያልሆነ ፍቅር የሚገለጥበት ወይም ስሜታዊ የሆነ ፍቅር የሚገለጥበት ነገር ነው ማለት ነው። ስለዚህ በዚህ በስሜታዊነት ላይ መቀበል ለእኔ መቀበል አለ ካለ ይሄ የሚያመለክተው ምንድን ነው? የስሜታዊ ፍቅር ላይ ያለ ሰው ስግብግብ ነው ማለት ነው። ያኛው ስግብግብ አይደለም፣ ከእግዚአብሔር ነው፣ መልካም ነው፣ ጽድቅን ነው በማድረግ ደስ የሚለው፣ ክፉን አያሳስብም ያኛው ብለናል። ይሄኛው ግን ስግብግብ ከሆነ ስግብግብነት በራሱ ክፋት ነው፣ በራሱ የኃጢአት ግብር ነው። ስለዚህ ስግብግብ ነው፣ ለእኔ ብቻ ይሁን የሚል ለእኔ ብቻ ይሁን የሚል ከዛ ግዴለሽነት አለበት። ደግሞ ግዴለሽነት አለበት፣ የራስን ስሜት ለማርካት ይፈልጋል ይሄ ሰው። በዚህኛው ፍቅር ውስጥ ያለ ወይም በውሻ ፍቅር የሚባለው ወይም በሞኝ ፍቅር እንበለው በጅል ፍቅር ልንለውም እንችላለን፣ አንድ ነው፣ ችግር የለው። በዚህ ውስጥ ያለ ሰው በጣም ስሜታዊ ነው፣ የእሱን ስሜት ብቻ ማርካት ነው የሚፈልገው። የሌሎቹ ሰዎች ስሜት ማሰብ አይፈልግም። ሰዎችን እንደ ቁስ ነው መጠቀም የሚፈልገው። ልክ አሁን አንድ ሰው የሆነ ቦታ ልክ ይሄን እንዴት አድርገን እናስበው፣ ጫማ እንደ መውደድ ሱሪ እንደ መውደድ ያለ ማለት ነው። ገበያ ሄደን ሱቅ ላይ ጫማ ልንገዛ ስንፈልግ ያንን ጫማ እኛ እንወደዋለን፣ ጫማው ግን እኛን አይወድም። ይወዳል እንዴ? አይወድም። እና የሚያውቀው ነገርም የለም ግዛ ስለሌለው ማለት ነው። እኛ ግን ያን ጫማ እወዳለሁ እንልና በብር እንገዛዋለን። ከገዛም በኋላ ምንድን ነው የምናደርገው? እንረግጠዋለን ማለት ነው። ሲቆሽሽ እሳ ደግሞ እናወልቅና እንጥለዋለን፣ እናስቀምጠዋለን። እስኪቆሽሽ ድረስ እናደንቀዋለን፣ እንወደዋለን፣ እናደርገዋለን። ሲቆሽሽ አውጥተን እንጥለዋለን። ልክ ጫማን በመውደድ ፍቅር የመውደድ ያለ ማለት ነው። ስሜታዊ ፍቅር የሚባለው ጅል ፍቅር የሚባለው እንደዛ አይነት ነው። ጫማን እንደ መውደድ፣ ልብስን እንደ መውደድ፣ ሲቆሽሽ አውጥቶ ለመጣል ማለት የራስን ስሜት ለማርካት ብቻ የሚደረግ የእኔ እግር እንቅፋት አይምታው የሚል ማለት ነው። ለሌላው እኔ ልመታ አይልም። ጫማውን የእኛ እግር እንቅፋት እንዳይመታው በእኛ እግር ቦታ ተገብቶ ነው የሚመታው፣ እሾህ እንዳያወጋው ያደርጋል። ስለዚህ እኔ እንደ ጫማው ልሁን አይልም። ጫማውን ላድርገውና እግሬ እንዳይመታ ላድርግ፣ እንደዚህ እንዳይሆን ላድርግ፣ እሷን እንዲህ ልጉዳትና እሷን ለእኔ ላድርግና የራሷን ከፈለገች የምትፈልገውን ትቶ አትፈልግ የሚል ማለት ነው። እና ያኔ ስንተረጉም ፍቅር ማለት የራስ ወዳድነትን ግድግዳ የሚያፈርስ ነው ብለውናል ብፁዕ ማናቸው አባ መቃርስ። ይሄኛው ግን የራስ ወዳድነትን ቤት የመስራት አቅም ያለው ነው። ይሄ ከዚህኛው የራስ ወዳድነት ስሜት ወይም የራስ ወዳድነት ውሃ፣ ድፍርስ ውሃ፣ ቆሻሻ ውሃ ይፈልቅበታል። ከዛኛው ግን ራስ ወዳድነትን የሚያፈርስ ንጹህ ውሃ ይፈልቅበታል። ተቃራኒ ናቸው ሁለቱ። ስለዚህ ይሄኛው መቀበል ላይ ነው የሚያተኩረው፣ ስሜታዊ ነው ደግሞ ለእኔ ብቻ የሚል ነው፣ የራስን እርካታ የሚመለከት ነው፣ ለሌላ ሰው ጥቅም የማይጨነቅ ነው። ሌላ ሰው ቢጎዳ፣ ቢሰቃይ፣ ቢታመም፣ ቢሞት፣ ምንም ቢሆን ለሌላ አያስብም። ራሱ እስከተጠቀመ ድረስ ለራሱ ብቻ ነው የሚያደርገው። ልክ ነጋዴዎች፣ አንዳንድ ነጋዴዎችም በዚህ ውስጥ አሉ። ሌሎች ነጋዴዎች ሲመጡ ተፎካካሪ ከነሱ ጋር ያሉ አካላት ሲመጡ ሌሎቹ አካላት ጥቅም እንዳያገኙ ይፈልጋሉ። እነሱ ብቻ ጥቅም እንዲያገኙ፣ የእነሱ ብቻ እንዲሸጥ፣ የሌላው እንዳይሸጥ፣ እንዳይወደድ፣ እንዳይመረጥ ይፈልጓል። ይሄም ልክ ከዚህ ጋር የሚገናኝ ነገር አለው በንግድ መስመር ሆነ እንጂ። ስለዚህ ይሄኛው ፍቅር እንደዚህ አይነት ስሜት ያለው እንደዚህ አይነት ጠባይ መገለጫ ያለው ነው። በእኛ ውስጥ ተደጋግሞ ሲነገር እንደምንሰማው የእግዚአብሔር መንፈስ አለ በሰው ሰውነት ማለት ነው። የእግዚአብሔር መንፈስ የሚለየው የሰው ኃጢአት በጣም እየበዛ ሲሄድ ነው። ኃጢአታችን እየበዛ እየበዛና ለእግዚአብሔር አልገዛ ስንል ከእግዚአብሔር ፈቃድ እያፈነገጥን ስንሄድ፣ አንደኛ የእኛ ጠባቂ መላእክት ከእኛ እየራቁ ነው የሚሄዱት። ጠባቂ መላእክቶቻችን ጥበቃቸውን አያውቁም። ለኃጥአንም ጠባቂ መላእክት አሏቸዋል። እግዚአብሔር በየትኛውም መንገድ ኃጥአንንም ቢሆን ጻድቃንንም ይጠብቃቸዋል። የኃጥአን ጠባቂ መላእክት ከእግዚአብሔር የሚላኩ ሆነው ግን ጸሊማን ናቸው። የጨለማ መላክ ይባላሉ። የጨለማ የሚባሉት ከዲያብሎስ የሚመጡ ስለሆኑ አይደል? የጨለማ መላእክት በሁለት ነው የሚከፈሉት። ከዲያብሎስ የሚላኩ አጋንንት አሉ። እነሱ የጨለማ ናቸው፣ ፍጹማን የጨለማ መላእክት ናቸው። ከእግዚአብሔር የሚላኩ
ግን የሚጠብቁት ኃጢአትን በመሆናቸው ምክንያት ከኃጢአተኛው ሰው ኃጢአት የተነሳ ብሩሃኑ መላእክት የጨለማ መላእክት ብለው ይጠራሉ። የእግዚአብሔር ነው ማለት ነው። ጽድቅን የሚያደርጉ ቅድስናን የሚያደርጉ የእግዚአብሔርን ህግ የሚጠብቁ ደግሞ ሲሆኑ የሚላኩላቸው መላእክት ከሰዎቹ ግብር የተነሳ የሚያበሩ መላእክት ይባላሉ። መላእክቱ ሁለቱም አንድ አይነት ናቸው። ሁለቱም ከእግዚአብሔር ነው የሚላኩት። ሁለቱም ብርሃናዊ ናቸው። የሰውን ስራ ለመግለጥ ነው። የሰውን ስራ ለመግለጥ ነው እንደሚባሉ እና ልክ እንደዚህ ማለት ነው። ኃጢአተኛ ሰው በኃጢአቱ ምክንያት የሚጠብቀው መልአክ የጨለማ እንደተባለ ይሄን ሩቱ ሃይማኖት የተባለው የቤተክርስቲያናችን ሊገልጿል እንደተባለው ማለት ነው። ልክ እንደዚህ ሰው ራሱን ከእግዚአብሔር ከለየ ከእግዚአብሔር ሐሳብ ከእግዚአብሔር ፈቃድ ከእግዚአብሔር ትእዛዝ ከእግዚአብሔር ፍላጎት ራሱን ፈጽሞ ካራቀና በራሱ ስሜት ብቻ ካደረገ የእግዚአብሔር መንፈስ እንዳያድርበት ካደረገ ወደሱ እየቀረበ የሚመጣው አጋንንት ናቸው። እየቀረቡ ወደሱ ይመጡት ወደሱ አጋንንት እየቀረቡ ይመጣሉ። የአጋንንት ማደሪያ ወደ መሆን ነው የሚሄደው። ስለዚህ ከአጋንንት ማደሪያ ከሆነ ሰው ሰውነት እውነተኛዋ ፍቅር ልትመነጭ አትችልም። ከዚያ ሰው ሰውነት እግዚአብሔር እየራቀ አጋንንት እየቀረቡ ስለሚሄዱ በጣም ስግብግብነት የአጋንንት መገለጫ ነው። ስግብግብነት፣ ቅናት፣ ትዕቢት እነዚህን የመሳሰሉ ነገሮች በአጠቃላይ ኃጢአትን የሚገልጡ ነገሮች በሙሉ በዚያ ሰውነት ጎልተው የሚታዩ ይሆናሉ ማለት ነው። ስለዚህ እውነተኛ ያልሆነው ፍቅር ስህተት የሆነው ፍቅር የሚገለጠው በዋናነት በዚህ ነው እና ስሜታዊ ነው ሲል ራሱ በሰውነቱ ውስጥ መንፈሳዊ እውቀት አለ። ለምሳሌ መንፈሳዊ እውቀት አለ፣ መልካ እግዚአብሔር አለ። ደግሞ የህሊና ክስ የሚባል ነገር አለ። ታውቃላችሁ አይደል? በእኛ የህሊናችን ክስ አለ። እግዚአብሔር ለሁላችን ያስቀመጠው ህሊና አለ። ያ የህሊና ክስ የሚያመለክተው የእግዚአብሔርን ቃል ነው የሚያሰማው፣ የእግዚአብሔርን ፈቃድ ነው በእኛ ውስጥ እየጮኸ የሚያሰማው ማለት ነው። ስለዚህ ፈራጅ ነው። ከህሊና ክስ ማምለጥ የሚችል ሰው አይኖርም። ሁላችንም ህሊናችን ስለሚከሰም ማለት ነው። እና ይሄ እግዚአብሔር ያስቀመጠው የእግዚአብሔር ድምፅ ነው፣ የህሊናችን ክስ ነው ህሊና የሚባለው። ያ አለ እኛ ውስጥ ያ አለ። ሰው ስሜታዊ ሲሆን ምን ይሆናል መሰላችሁ? በፍቅር ውስጥ ማለት ነው የህሊናውን ክስ አንደኛ ያጠፋዋል ማለት ነው፣ ያደነዝዘዋል ወይም ያስተኛዋል። በጣም ይሄ አደገኛ ልማድ ውስጥ ሲገባ ማለት ነው ስሜቱ እግዚአብሔር በእሱ ውስጥ ያስቀመጠውን የህሊናውን ክስ እንዳይሰማ እስኪያደርገው ድረስ ያደርሰዋል። አንድ እሱ። ሁለተኛ እውቀቱ ራሱ መንፈሳዊ እውቀቱ ሊሆን ይችላል። እግዚአብሔር በተፈጥሮ የሰጠው በነባቢት ነፍስ የምናውቀው እውቀት አለ። ያንን ሁሉ ያጨልምበታል ማለት ነው። ራሽናል መሆኑ ይቀራል፣ ምክንያታዊ መሆኑ ይቀርና የሚመራው ለስሜቱ ብቻ ይሆናል፣ ኢሞሽናል ይሆናል ማለት ነው። ስለዚህ እንደዚህ አይነት ሰው የሚያደምጠው የራሱን ስሜት ነው። የእግዚአብሔርን ሐሳብ አያደምጥም። የራሱንም እውቀት ቀስ ብሎ ለይቶ አንጥሮ መርምሮ መሄድ አይችልም። ጨለማ ነው የሚያደርግበት ሁሉንም ነገር፣ እያንዳንዱን ነገር የሚያየው አጨልሙ ነው። ልክ እንዲያርገን እናስበው። እውቀትን መንፈሳዊ እውቀትን መንፈሳዊ መረዳትን ብርሃን ብለን ብናስበው ስሜትን በራሱ ጠቃሚ ነው፣ ግን ጨለማ ብለን ብናስበው የእኛ ስሜት በመንፈሳዊ እውቀት እስካልተገራ ድረስ በስሜት ብቻ ካለን በጨለማ ውስጥ ያለ መሆኑን ማወቅ አለብን። ስለዚህ በጨለማ ውስጥ እንደ መኖር ያለ ነው። ብርሃናዊ የሆነውን መንፈሳዊ እውቀት ያጠፋ ያጨለመ። ስለዚህ ነገሮችን በሙሉ የማየት ብቃቱ በስሜት ጨለማ ውስጥ ስላለ ድንዝዝ ያለበት። ስለዚህ ነገሮችን በሙሉ በስሜቱ ብቻ የሚያስብ፣ በስሜቱ ብቻ የሚመረምር፣ ለስሜቱ ብቻ የሚያስገዛ፣ የእሱን ስሜት ብቻ ለማርካት የሚንቀሳቀስ ማለት ነው። ስሜታዊ ፍቅር የሚባለው ይሄ ነው። ስሜታዊ ፍቅር የሚባለው በዋናነት እንደዚህ አይነት ፍቅር የፍቅር ጠባይ ያለው ነው። ይሄኛው ፍቅር ሌላ መገለጫው እንግዲህ ፍቅር የምንለው ለመግባባት ነው ለዚህ እንጂ ፍቅር ተብሎ የሚጠራ አይደለም። ይሄ የዚህ ሌላኛው መገለጫ ምንድን ነው? ስሜታዊ አፍቃሪዎች የሰዎችን የሚያፈቅሯቸውን ሰዎች ስነ ምግባር፣ ሃይማኖት እና ልቡና ያዩ። ውሳጣዊ ውበትን አይደለም ያዩ፣ ውጫዊ ውበትን ነው የሚያዩት። እና የሚያፈቅሩት ምስልን ነው ይላል። ምስል ስዕልን ነው ይላል። የዛችን የሚያፈቅሯትን ሴት ወይም እሷ የምታፈቅረውን ወንድ
ምስሉን ነው መታጠቀው እሷ ፊዚካል አፒራንሱ ሊሆን ይችላል እሷ እሱ ፊዚካል አፒራንሱ የሷን ጉጫይ መልኳ ብቻ ነው የሚያየው እሷ ደግሞ የሱን ቁመና ሊሆን ይችላል ከዛውጭ ሌላ መታየው ነገር የለም ምን አይነት ጠባይ ያለው እምነቱ ምን አይነት ነው ስርዓቱ ምን አይነት ነው አነጋገሩ ምን አይነት ነው ጠባዩ ይሄን ሁሉ አጣይ መልኩ ላይ ነው እንተነጠረው እሱ መልኳ ላይ እንተነጠራል እሷ ቁመናው ላይ ሊሆን ይችላል ሌላ ሌላ ዝናው ላይ ሊሆን ይችላል ይሁን ይሁን ነገሩ ላይ እንተነጠላለች ማለት ነው ይሄ ምን ይባላል እሷን ከማፍቀር ትቶ ውጫ ላይ መንጠልጠል ስለሆነ እንደዚህ አይነቱ ፍቅር ውሻ ፍቅር ይባላል ውጭ ያለ ነው ማለት ነው ራሽናሊቲን ያጠፋ የሰውን ራሱ በነገራችን ላይ የሰውን ዋና የህይወት መርህ ያጠፋ ሰው ማለት ቆዳ ነው እንደማለት ያለ ብሎ ያሰበ ነው ማለት ነው ወይም እንደ ጣዖት ያደረገ የሰው ዋና መገለጫው ካራክተሪስቲኩ ጠባዩ ያለው በውስጣዊ ማንነቱ ላይ ያን የውስጣዊ ማንነቱን ፈጽሞ የተወ ልክ አሁን የቆሮቆንዳን የቦቆሎን ቦቆሎ ከላይ ያለውን ሊበላውን ብድግ ብድግ ካደረግን በኋላ ከውስጥ ያለው ምንድነው ልክ ቦቆሎ ወዶ ቆሮቆንዳው እንደመጥላት ማለት ወይ ሴትዬይቱን ያንቺ ውስጥ ቆሮቆንዳ ነው እኔም ወደው ያንቺ ቦቆሎ ከላይ ያለውን ነው እንደማለት ነው ታቃላችሁ እሷን ውስጧን እንደ ቆሮቆንዳ ምንም ማጠቅም አድርጎ ስለውስጧ አያስብም እሷም ስለውስጧ አታስብም እና ከላይ ያለው ቆሮቆ ምንድነው ቦቆሎ ላይ እዛ ላይ ይንጠለጠላል የሷ መልክ ለሱ ቦቆሎ ነው የሱ መልክ ወይም ቁመና ለሷ ቦቆሎ ነው ስለዚህ ይሄ ቦቆሎ አፍቃሪ ነው የሚባለው አይደል እንደዛ ነው የሚባለው ማለት ነው እና ይሄን የስሜታዊ ፍቅር ይባላል ከእግዚአብሔር ፈቃድ ውጪ ሆነ ነው ስለዚህ የሚንጠለጠለው ውጫዊ ቁመና ላይ ነው ማለት ነው ይሄ ሌላኛው መገለጫ ነው በዚህ የጠፉ በጣም ብዙ ሰዎች አሉ በጣም ብዙ አካላት አሉ በዚህ ስሜት ውስጥ ያሉ ማለት ነው አሁን በተለይ በወንዶቹ ታቃላችሁ ባለፈው ነገር ለመናገር ሞክር ያለው በሴቶቹ ወንዶቹን ለማፍቀር ወንዶች ጋር ጓደኝነት ለመመስረት በጣም የሚጸናባቸው ለሴቶቹ ወሬ ነው ለወንዶቹ ደግሞ መልክ ነው ወንድ የሴትን መልክ ባየ ጊዜ አፈር ከድሜ ይበላል ማለት ነው ይወድቃል ሴቶቹ ደግሞ የወንዶቹ ወሬ ከብር የበለጠ ኃይል አለው ወሬ ማለት ነው እና በዚህ አጋጣሚ ወንዶች በወሬ በጣም የተካናችሁ መሆን አለባችሁ ማለት እንዳልሆነ ደግሞ በደንብ አርጋችሁ አስቡ የዚህ ዘመን ሰው ብልጥ ነኝ ይላል አሃ ለካስ ወሬ ነው ብለው ስነ ንግግር ብትማሩስ ስነ ንግግር ተምራችሁ ሴቶችን ብታደነቁስ ያምናሉ አነሱ ወሬ በጣም ይወዳሉ በነገራችን ላይ ታቃላችሁ ለወሬ በጣም ፈጣን ከመሆናቸው የተነሳ ነው ሴቶቹ ከአንዳንድ ነገር እንዲከለከሉ የተደረጉት አሁን ጌታ ተበልከ አዳም ያን ጋር ሲመጣ ያደረገው ነገር ማለት ነው እባብ በእባብ ገላ ተሰውሮ ዲያብሎስ ያን ጋር ሲመጣ ያደረገው ነገር አለ ንግስተ ሰማይ ወምድር ሲል በጣም ደስ ይላል ያን ቃል ሲሰማ ያለምንም ማመንታት ነው የተቀበለችው በኋላ አምላካችን ታቃላችሁ በአንድ ጊዜ ለማርያም መግደላዊት የትንሳኤውን ነገር ሲነግራት በአንዴ ነው ያደረሰችው መንገድ ላይ ለምታገኘው ሁሉ ነው የምትናገረው ጌታችን እኮ ተነስቷል መልካም ዜና ነው ይሄ ጌታችን ተነስቷል እያለች ነው የምትሮጠው ማለት ነው እና መልእክትን ለማድረስ በጣም ፈጣኖች ናቸው ይሄ ማለት ሴት የተባለ በሙሉ በዚህ የተቃኘ ነው ማለት አይደለም የሚያዘነብልበትን ለመናገር ነው አንዳንድ ሴቶች ደግሞ ቅር ይላቸዋል እኛ ጭምት አይደል እንዴት እንደዚህ ይለናል ቢሉ ስላሉ ነው እሚበዛው በዛ ስለሆነ ነው ወንዶቹን ብትጠይቋቸው አብዛኞቹ ወንዶች እኔ መልካ ላይም ሊሉ ይችላሉ አብዛኞቹ ሊሉ ይችላሉ ግን አብዛኛው መልክ ወንድ መልክ ነው የሚያየው አብዛኛው እና እንደው የመልክ ውድድር ነው የሚያደርገው አንድ ሴት ያይና መንገድ ላይ እሷን ይወዳል ከዛ ከሷ ምትበልጥ ቀይ ስትመጣ እዛው ይፈታና እዛው ሌላ ደግሞ ይጀምራል እዛው ሌላ እንደዚህ ያደረገ ነው የሚሄደው እንደዚህ ያደረገ እንዲህ ያደረገ ይላል ስለዚህ ጽናት የለውም ማለት ነው መቆም አይችልም ለምን መሰረቱ ውጫዊ ነገር ነው ውስጥን አይደለም ያየው እና ይሄ በጣም አስከፊው ነገር ነው ስለዚህ ዓለም አንዱ እየጠፋበት ያለበት መንገድ በዚህ ነው ስለዚህ የዚህ ስሜታዊ ፍቅር የሚባለው ወይም ጅል ፍቅር ይያለ ምንጣው ሞኝ ነው ራሱ ፍቅሩ በራሱ ሞኝ ስለሆነ አይደለም ሞኞች ይዘው በሞኝ አስተሳሰብ ስለሚያፈቅሩ ፍቅሩ የሞኝ ተባለ አረ ሊባልም ይገባዋል ደግሞ እና ይሄ ፍቅር እንደዚህ አይነት ነገር ላይ ነው ምስል ላይ ነው የሚመሰረተው በጣም ቆንጆ የምትባል በውጫዊ ውበቷ የሰው ውበት የሚለካው በውስጥ አረ በውጭ አይደለም በውጫዊ መልክ አይደለም የሚለካው ሰው አሁን አብዛኛው ዓለም የሚያምነው ይሄንን ነው
ማንንም ሰው ማለት ነው። ለምሳሌ አንድ ሴት አይኗ በጣም የሚያምር ነው ግን ማየት አትችልም ማጥራታል። ውብ ነው አይደል? አፍንጫዋ በጣም የሚያምር ነው ግን ማስተታት አትችልም ማጥራታል። ያንሳ ወርቅ ምን ይላል? እንዲያውም ስለ ውበት አስተምራቸዋለሁ። ውበትን በተመለከተ ራሱን የቻለ ክፍል ስላለው ነው አሁን ሳብራራ ሰዓት እንዳልገል እየፈራው እንትን ብለው እና አይኗ ክብ ሆኖ ማየት የማይችል ከሆነ የእሷ አይን ምን ውብ ነው ትለኛለህ? የእሷ አይንማ አስጠሊታም ነው። የአይን እኮ ጥቅሙ ማየት ነው ይላል። የአንዱ ሰው አይን በጣም ትልቅ ሆኖ የዚህ አይንን ሲያስጠላ ብትሉ ግን ከአንተ የበለጠ አጥርቶ የሚያይ ከሆነ እመን፣ የዛ ሰው አይን ያማረ ነው። የውበት የሚለካው ከሚሰሩት ስራ አንጻር ስለሆነ ማለት ነው። ይህንን በደንብ አድርጎ ማወቅ ያስፈልጋል። እነዚህ በስሜት ላይ ተመስርተው የሚያፈቅሩ ሰዎች ግን ይህን አዩ። ውስጣቸው ለስሜት ስለተገዛ የመለየት ብቃታቸው ጠፍቶባቸዋል ወይም ተነስቷቸዋል። የክርስትና አንዱ ጠባይ ደግሞ መለየት ነው። ለይቶ ማየት ማለት ነው። መመርመር፣ ፈትሾ ያውቃል። እያንዳንዷን ጉዳይ ጥርት አድርጎ ነው የሚያየው፣ ጥርት አድርጎ። ስለዚህ ስሜታዊ ስንሆን አጥርቶ የማየት ብቃታችን አናሳ ይሆናል ማለት ነው። በዚህ አማካኝነት የምናየው ውጭን እንጂ ውስጥን ማየት አንችልም። ስለዚህ የላይ ያለን ፊት መልክን ውጫዊ ገጽታን ብቻ እየወደዱ የሚጠፉ አካላት አሉ። ይሄ ሌላኛው የዚህ አይነት ፍቅር መገለጫ ነው። ሌላኛው ደግሞ የዚህ አይነት ፍቅር መገለጫው የገንዘብ ነው። ቅዱስ ዮሐንስ አፈወርቅ ይህን በደንብ ትኩረት አድርጎ ይናገራል። ወንዶቹ የሴቶችን ገንዘብ እያዩ የሚያፈቅሯል። ይሄ ገንዘብ ላቨር ኦፍ መኒ ነው የሚባለው፣ የገንዘብ አፍቃሪ። ግን ያ ሰው ራሱን ኦቨር አክት ወይም አክት የሚያደርገው ሾው የሚያደርገው ማለት ነው። ፕሪቴንድ ማድረግ ስለሆነ ራሱ ግብዝነት ያለው ማስመሰል ስለሆነ ፍቅር ባለፈ ነግሬያቸዋለሁ። ተግባራዊ ነው። ማስመሰል ግብዝነት የለበትም በፍቅር ላይ። ፍቅር እውነት ላይ ነው የሚመሰረተው፣ ርት ላይ ነው የሚመሰረተው። ቀጥ ያለ ነው፣ ኦርቶዶክሳዊ ነው ፍቅር። ምንጩም እግዚአብሔር ነው። መልካምና መልካም የሆነውን ብቻ በማድረግ ነው የሚደሰተው። ይሄኛው ግን ምን ያደርጋል? ፕሪቴንድ ያደርጋል። ሴትየቱን አይወዳትም፣ ሰውየውን አትወደውም። እሷ የምትወደው የእሱን ገንዘብ ነው፣ እሱ የሚወደው የእሷን ገንዘብ ነው። ያን ግን አይናገረውም። ተቀለጭ ይህን አያወራም። አሁን ይሄ ደግሞ ይቅርታ ይደረግልንና በሴቶቹ ይጸናል ሲባል እንሰማለን። እንግዲህ ይህንን ራሳችሁ እርስ በርሳችሁ ጥናት አድርጉ። ገንዘብ ያለውን ወንድ ሴቶች ይወዳሉ በጣም ይባላል። በእርግጥ ዳታዎች የሚያመለክቱት ይህንን ነው። ገንዘብ ያለውን ሁሉም ሰው ላይ ይሰራል ማለት አይደለም። ይህን በደንብ አድርጎ አጥርቶ ማወቅ ያስፈልጋል። ግን አብዛኛዎቹ ሴቶች ገንዘብ ያለውን ወንድ ግን ይወዳሉ። መቼስ እኔ እንዲህ አይነት ስሜት ተሰምቶኝ አያውቅም የምትል ሴት ካለች ስርዓቷን ትያዝ። ትንሽ ይሰማታል ማለት ነው። አይባልም። ካልተሰማት ጸጥ ነው የምትለው። ድል የምታደርገው በዝምታ ጭምር ነው፣ በመድረክ ቀርባ ክርክር ልታቀርብ ካልሆነ በቀር ማለት ነው። እና እውነትን የያዙ ሰዎች ብዙ ጊዜ በመንጫጫት አይደለም እውነታቸው የሚመሰክሩት። የእውነትን እውነትነት የሚገልጡት ብዙ በማውራት በመንጫጫት በዛ አይደለም የሚገልጹት። የሚገልጹበት ኃይል አለ ራሱን ይቻል እውነት የሚገልጹበት። ስለዚህ ይሄ ደግሞ ሌላኛው ጠባይ ነው ማለት ነው። ስንት መኪና አለው? አሁን መነሻው እኮ አንድ ሴት አንድ ወንድን ለመውደድ አሁን ላይ ስንት መኪና አለው? መቼስ ጓደኛ ሆነው ብዙ እንሰማለን እዚህ በከተማችን ላይም በሀገራችን ላይ አንድ ሴትና አንድ ወንድ ብዙ ዓመት ጓደኛ ሆነው ይቆዩና አንድ ባለሀብት መጥቶ ከጠየቃት ሰውየውን እስከ ኖሩበት ዘመናት እስከ በሉት ምግብ በሙሉ ነው የምትረሳው። ከአሁን በኋላ አንተን ማሰብ ማለት ድህነትን ማሰብ ነው ብለህ ጭልጥ ድርግም አድርጋ ትተው ነው የምጠፋው ማለት ነው። እንዲህ አይነት በጣም ብዙ አለ ማለት ነው። ይህም በደንብ አድርጎ ማሰብ ያስፈልጋል። እና ደግሞ ማለት ነው እንደዚህ አይነት ስሜት ይሰማቸውና እንዲታወቅባቸው ካልፈለጉ ደግሞ ያሰቃዩታል። አውቀው እንደዚህ አድርጊ ሲሉ አውቅ አልተስማማንም፣ ባለመስማማት ነው ጠባያችን እንዲህ ስላልሆነ ነው የተላቀቅ ነው የተወኝ እንዲባልላት ትፈልጋለች ማለት ነው። አላማዋ አማራ ገንዘብ ያለው ጋር መሄድ ነው የሷ ልቧ ማለት ነው። ግን ገንዘብ ወድጄ ነው አትለውም ለሱ። ይህ በወንዶችም አለ፣ ወንዶችም ለሴቶች እንደዛ አይነት። ስለዚህ ይሄኛው ሌላኛው መገለጫ ነው። ይሄ ምንድን ነው ማለት ነው? ኤክስተርናል ነው፣ ውጫዊ ነው ማለት ነው። ልክ እንደ መልክ የተመሰረተው ቁስ ላይ ነው፣ ማቴሪያል ላይ ነው፣ ውጫዊ ነገር ላይ ነው። የሴትየቱን የልጅቱን ውበቷን አላየም፣ ሃይማኖቷን፣ ምግባሯን፣ ስርዓቷን ያላየ ሰብእና ናይ ሰው ናት አላለም። እቺ ሴት ገንዘብ ናት ነው ያለው።
የነዚህ አሁን እሷም ገንዘቡን ወዳ እሱም ገንዘቡን ወዶ የሚጋቡ ሰዎች ጋብቻቸው ራሱ የገንዘብ ጋብቻ ይባላል በሊቃውንት ማለት ነው። የገንዘብ ጋብቻ ይባላል እ ስለዚህም በደንብ አርጎ ማወቅ ያስፈልጋል። ይሄ ሌላኛው መገለጫ ነው። ነገርን በሙሉ ቁስ ነገር ላይ ቁሳይ ነገር ላይ እንዲመሰረት ማድረግ ቁስን መውደድ ለቁስ መገዛት ገንዘብ ልክ ሲጠፋ ከሷ ጋራ ለመፋታት መፈለግ እሷም እሱም እንደዛ አይነት ነገር መፈለግ ይሄ የተበከለ የተመረዘ የቆሸሸ የተዋረደ ፍቅር ተብሎ የሚጠራው ይሄኛው ነው ማለት ነው። ሌላኛው ደግሞ መገለጫ ዘር ነው። ዘር ይሄ እንግዲህ በሀገራችን በኢትዮጵያ እንደ ባህል ነው እየተባለ ነው አይደል እየተነገረ ያለው። ጉራጌው ከጉራጌ ጋር ነው የሚጋባው፣ አማራው ከአማራ ጋር ነው፣ ወላይታው ከወላይታ ጋር ነው፣ ኦሮሞ ከኦሮሞ ጋር ነው የሚጋባው። እንዲያውም በቃ ይለያያል ራሱ። ወላይታ ሆኖ ክፍል አለው ይመስለኛል፣ አላውቀውም ግን አንዳንድ ክፍል አለው ውስጡ ዝርዝር። ልክ አሁን ስልጤ፣ ሰሶዶ፣ ሰባት ቤት እንደሚባለው ወላይታ ውስጥ የሆነ ቤት የሆነ ቤት የእንትን ወላይታ የእንትን የሚባል ይኖራል። አማራ ውስጥ ደግሞ ጎጃሜ፣ ወሎ፣ አረ ጎንደሬ እንደሚባለው ማለት ነው። እና አንድ ዘር እንኳን ሆኖ አማራ ከአማራ ሆኖ ጎጃሜ ከጎንደር ላይ ጋባ ይችላል፣ ወሎ ከጎንደሬ ላይ ጋባ ይችላል። ይህ በጣም አደገኛ በሽታ እኮ ነው። አሁን እያቸው እና በዚህ የሚጸናውን በደንብ አድርጋችሁ ቼክ ማድረግ ነው። እናትና አባቶቻችን ጋር ስንሄድ መጀመሪያ የሚጠይቁት ምንድን ነው? ዘሩ ምንድን ነው? ዘሯ ምንድን ነው አይሉም? ይላሉ ይላሉ፣ በደንብ ነው የሚሉት። ያው ንስሐ የሚገቡ ሆነው ማለት ነው። ስጋውን ደሙን የሚቀበሉ እናትና አባት ሆነ ምንድን ነው የእሱ ዘር? ፈጽሞ የማይባል ነው። ይሄ በነገራችን ላይ ክህደት ጭምር ነው፣ በጣም አደገኛ ክህደት። ፍቅሩ ግን የውሻ ከሆነ የሚመሰረተው ዘር ላይ ነው። እና አንዳንዶቹ ደግሞ አሁን ጉራጌ ከትግሬ ጋር ሲጋባ እኔ ሰምቻለሁ እንደዚህ ያለ ዘራችን አዋረድሽው የሚሆነ ዘራችን አዋረድከው የሚለ አንተ ጉራጌ ሆነ አንተ ትግሬ ሆነ እንዴት ከእንትን ትጋባለህ እንዴት ከእንትን ትጋባለህ የሚል ይህ መሬት ላይ ያለው እውነት ነው። ምናየው በማህበረሰባችን ላይ ሰይጣን የተከለው ማለት ነው፣ ያበቀለውና የተከለው አደገኛ መርዝ ነው። ይሄ ነው አሁን ሰውን ቀስ እያደረገ ዛሬ ላይ አሁን በዓለም ላይ ያለ ሰው ማለት ነው። ከሃይማኖት የበለጠ በኢትዮጵያ ራሱ ምናየው እኮ ነው፣ ከሃይማኖት የበለጠ ሰው ለዘር ነው የሚገዛው። ሃይማኖት ራሱ ርትም ሆኑ የሚረጋገጠው የኔን ዘር ሲደግፍ ነው የሚለው አሉ። ዘራቸው የሚቀረን ከሆነ ልክ አይደለም ብለው የሚጣርሱ ማለት ከዛ ጋር እንትን የሚሉ ስለዚህ ይሄ ለዘር መገዛት ያውም እኮ ዘር ህልውና የለውም ታውቃላችሁ። ዘርን ዘር ያለው እኛ ነን። ለምሳሌ ጉራጌ ጉራጌ አይደለም፣ ከምባታውም ከምባታ አይደለም፣ ወላይታውም ወላይታ አይደለም፣ ኦሮሞውም ኦሮሞ አይደለም። ሁላችን ሰው ነበርን። ግን ምን አደረግነው? እንደ በቆሎ አደረግንና ራሳችንን ኃጢአት አዋርዶ። እርግጥ በቆሎች ራሱ አለ እንዴ? ወላይታ ከምባታ የሚባል በቆሎ የለም። አረ ድንች ግን አለ ይመስለኛል፣ ዱራሜ ምናምን ይባል አለ ይላሉ መቼስ የድንች ባለሙያዎች። እና ቶሎ የሚበስል አለ፣ ቀስ ብሎ የሚበስል አለ፣ ፍርክስ የሚል አለ፣ ፍርክስ የማይል አለ፣ ምናምን ድንቾች አሉ። እና እኛ ድንች ነን። አንዱ ወላይታው ቶሎ ፍርክስ የሚል ያኛው ቶሎ ፍርክስ የማይል እንደዛ አይነት ነገር ሰብእናን እንዴት እንዳዋረድ ነው እንድትመለከቱ። እና ጉራጌ የሚባል አካል ከህልውና ያለው እኔ ጉራጌ ነኝ፣ ጉራጌ የሆነ ሁሉ ከኔ ውጭ አይገባም የሚል ጉራጌ አለ? እሺ አማራ ሳለ አማራነትን እስቲ ከአማራ ብለን ከምንጠራው ሰው ነጥሉትና አስቡት። አማራ ማን ነው? ምንድነው አማራ? ምንድነው ጉራጌ? ምንድነው ወላይታ? እስኪ ንገሩኝ እናንተ። አነጋገሩ እኮ ነው፣ ንግግሩ ላይ ተመስርተን አንተ አማራ አለ አንተ ከምባታ አለ እና ከእናቱ ማህፀን ሲወጣ የሚወጣው ልጅ እኔ አማራ እያለ ነው የሚወጣው። አማራውን ልጅ ይዘን ሄደን ወላይታ ሀገር ላይ ቡት ቢወለድ ወላይትኛ አወራ እና ስላወራ ወላይታ ሊሆን ነው ደግሞ። በጣም ይህ ውርደት ነው የመጨረሻ። ስለዚህ ተመልከቱ፣ መሰረቱን ማወቅ አለባችሁ። ቤተሰቦቻችሁ ሊያስቸግሯችሁ ይችላሉ በዚህ ጉዳይ ላይ ማለት ነው፣ ስላልገባቸው። ልክ አሁን ቤተሰቦቻችን ቤተክርስቲያን ስትመጡ ይከለክሏችኋል አይደል እንዴ? ትምህርት ስትማሩ ደግሞ ሂዱ አጥኑ፣ ልጄ ውጤት አይነስብሽ እንደዚህ ችግር የለውም ይላሉ። ዩኒቨርሲቲ ለመላክ አይሰቃቸውም። አራት ዓመት አምስት ዓመት ዩኒቨርሲቲ እናንተን ሳያገኙ በአመት ሁለት ጊዜ ሶስት ጊዜ እየመጣችሁ እያገኛችኋችሁ ችግር የለውም እዛ ስለመሄድ። እዚህ ነው ሆናችሁ ግን ቤተክርስቲያን ልይ ላስቀድስ ስትሉ ፈተና ይቀንሳል ይላሉ፣ ውጤት ይቀንሳል፣ ትወድቃለህ ይላሉ። በጣም የሚገርም ነው። አለማወቅ ነው ይሄ፣ ፈጽሞ አለመረዳት ማለት ነው። ያንም ማሳወቅ አለባችሁ። ስለዚህ በዘር ይሁን ሲሏችሁ በዘር መሆን እንደሌለበት መቁረጥ አለባችሁ። ሃይማኖተኛ መሆናችሁ ኦርቶዶክስ መሆናችሁ የሚረጋገጠው አንዱ በዛ መሆኑን ወቁ። ይሄ ሌላኛው መገለጫ ነው የዚህኛው
ስሜታዊ ፍቅር የዚህ የስሜታዊ ፍቅር ሌላኛው መገለጫ ሁሉን የመቆጣጠር ፍላጎት አለው። ሁሉን የመቆጣጠር ፍላጎት ምንድነው? ይሄ ማለት የሚያያቸው ሴቶች በሙሉ እንዲወዱት የማድረግ ፍላጎት። ለካውን የበሴቶችም ወንዶችም ያለ ነው ይሄ የሚያያቸው በሙሉ። እና ከሆነች ልጅ ጋር ሲገናኝ እንድትወደው ያደርጋታል። ወንብሩ የሆነችዋንም ሲያገኝ እንድትወደው ያደርጋታል። 20 30 ሴት ልጅ ይችላል ፈቀደች 20 30 40 50 ልጅ ይችላል። አረ 100 100 200 ሊኖር ይችላል። ያገኘውን ሁሉ እንዲወዱት ያደርጋል። እንዲወዱት ይፈልጋል። ከዛ ሲያወራቸው የሚያወራቸው እንዲወዱት በሚያደርገው ነው። እነሱ ልክሱን እንደወደዱት ሲያረጋግጥ ደግሞ አረ ወንድምነት እኮ ነው ያወራውሽ እንዴት አንቺ ከኔ ፍቅር ይዝሻል ሚል ደግሞ አለ። ይሄ በጣም የሚጸነው በሴቶቹም አለ ወንዶቹም አለ። ግን ትንሽ የሚለው በሴቶቹ ነው። ይሄ አረ ይሄ ትንሽ በዛ የሚለው ወንዶች ጋር የለም ማለት አይደለም። ግን አንድ ሴት ወንድ እንድሌ ማድረግ ብቃቷና አንድ ወንድ አንድ ሴት ድሌ ማድረግ ብቃቱ በጣም ይለያያል። ሴቲቱ ድሌ ማድረግ ብቃቷ ኃይሏ በጣም ከፍ ያለ ስለሆነ ማለት ሴቶቹን ይባቸው። አንድ ሴት ለምሳሌ አንድ ጓደኛ አላት ፍለነስ ጓደኛ ከያዘች በኋላ ሌሎች ወንዶች እንዲያደንቋት ለምንድን ነው የምትፈልገው? እሷ ምን አገባቸው እነሱ ለምን በኔ ይሰናከላሉ ትላለች። አለባበስ ለምን ያያሉ? ይፈልኩትም ልብስ መልክ አይደለም ለሱ ባሪያ መሆን አለብኝ ትላለች እሷ። ግን ውስጧ ማለት ነው ውስጧ ያለው እንዲወዳት ፈልጋ ነው። አሁን እስኪ አስቡት ፌስቡክ ላይ ፎቶዋን ፖስተሽ ፍለነስ የሚወዳት ልጅ ብቻ ገብቶ እንደው እኛ በመናወረው አነጋገር የኔ ኬክ ቢላትና ሌላው በሙሉ ዝም ቢል ላይክ ሳያደርግ ቢያል ደስ ይላታል? የሚወደኝ ልጅ እኮ ብቻ ኬክ ያለኝ ሌላው ዝም አለኝ ብላ ምትዘማነ ሴት ትኖር ይሆን? ስንት ሰው ኮሜንት አደረገልሽ? ስንት ሰው ላይክ አደረገሽ? ዶርም ላይ እኮ ዩኒቨርሲቲ የሚያወሩት ይሄን እኮ ነው ሴቶች ተሰብስበው። ማን ማን ኮሜንት አደረገሽ? ምን ምን አለሽ? እስኪ እነማን ላይክ አደረጉሽ? እንደዛ እኮ ነው የሚባለው። ስንት ላይክ አላት ስንት ኮሜንት አላት ነው የሚባለው። በተለይ ደግሞ አንዳንድ ሴቶች አንዳንድ ወንዶች እግዚአብሔር ነፍሳቸውን ይማር ያስተሳሰብ መንገዳቸውንም ያቅና። አንዳንድ ወንዶች ምን ያደርጋሉ? የምታምር ሴት ፕሮፋይል ፒክቸር ያደርጋሉ። ስማቸውንም ወይንሸት ማዛ ይሉና እነሱ እኮ ወንድ ናቸው። ከዛ ወንዶቹ ፎቶውን አይተው ተማርከው አፍቅረው ወድሻለሁ በቃ እንደዚህ ሲሉ ወንድ ነው። እንደዚህ አይነት አሉ። እነዚህ ያው ምንድነው ምንላቸው? እነዚህ ባለፈም ነግሬያቸዋለሁ አዋቂ መሳይ እብዶች አረ እና እንደዚህ አይነት ነገር አለ። ስለዚህ በሴቶቹም በወንዶቹም ሁሉም ሰው በእሱ አትራክተር እንዲሆን፣ ሁሉም እንዲያደንቀው፣ ሁሉም እንዲወደው። ስለዚህ ምንድነው የዚህ ሰው ፍላጎት? ባይረዳውም እንኳን መመለክን ነው የሚፈልገው። መመለካው አንድ እህታችን ስትናገር ሰምቻለሁ። ትምህርት ቤት እዚህ ከእናንተ ጋር የምትማር አሁን አምስተኛ ዓመት ወይ ተመርቃለች ይመስለኛል። አራት ዓመት ብትማር ከሆነ ተመርቃለች። እና ድሮ እዚህ ተማሪዎች ጋር ተማሪ መምጣት ሲያስቸግረን እሷ በጣም በውጫዊ ቦታ እንትን ያለች ስለሆነች ችግር የለውም ቅስቀሳ ሲሉ ልዩ ዝግጅት ሲዘጋጅ እኔ ብዙ ወንዶችን አመጣለሁ ትላለች። ከዛ እሷ ደወለች ማለት ወንዶቹ በሙሉ ስልኳን ያነሳሉ። ደስ እያላቸው ነው የሚመጡ። 400 ወንድ ማለት ምንም ጣጣ የለበትም። የእሷን መልክ አይቶ ብቻ መግባት ለሱ ምግብ ነው ይመስለኛልና እንደዛ አድርጎ የሚመጣ በጣም ውርድ ያለ በጣም ይሄ አክቹዋላይ እውነት ነው። ይሄን ምነግራቸው ይሄ እውነት ነው። እና አሁን ወንዶቹ ለቅስቀሳ እንኳን እዚህ ለመጥራት ወንድ ሲጠራቸው እኮ አይመጡ አረግኝ ሴት ሲጠራቸው ደውለው ለስለስ ያለ ድምጽ ከሆነ እሺ። ሴቶቹም ልክ እንደዛ ማለት ነው። እና ይሄ ምንድነው ታዲያ? ይሄ እኮ አደገኛ ህማም እኮ አደገኛ ህማም ማለት ነው። አሁን ስናየው ያስቃል፣ ግን በሰይጣን አንጻር ደግሞ አድርገን ብናየው ሰይጣን በእኛ ህማም ይስቃል። እሱ ራሱ ጽኑ ህማም መሆኑን እያወቅ ስለሚያውቅ ማለት ነው። እና እንደዚህ አይነት መገለጫ አለ፣ እንደዚህ አይነት መገለጫ ሌሎች ሰዎች ሁሉ ወደ ራስ እንዲሳቡና ራስን እንዲያደንቁ ራስን እንዲወዱ የመፈለግ ፍላጎት አለ። የሌላኛው መገለጫ ነው የዚህ ፍቅር ማለት ነው። ከዚህ በተጨማሪ በዚህ ስሜት ላይ ያለ ወይም ሞኝ ተብሎ በሚጠራው ፍቅር ውስጥ የሚኖር ሰው በጣም ችኩል ነው። በጣም ችኩል እና ይሄ ችኩል ነው
በሳምንት በሳምንት ነው የሚያፈቅረው። ሲጣላ በሳምንት ነው ወይም በቀን ሊሆን ይችላል። በጣም በጣም ወዲያው እና ደብዳቤ ሲጽፈው ታውቃላችሁ፣ በቀን የሚጽፈው 300 ነው ወይ 400 ነው። አዳር ይጽፋል ከፈለገ። እወድሻለሁ ሲል ያነጋገር ያስቀይማችሁ፣ አፈቅርሻለሁ ያነጋገር ሲያስጠላ፣ የኔ ውድ እየቀለበበተ ማለት ነው። ይሄን እያደረገ ይሄን እያደረገ ልክ ለእሷ እንደተገዛ ሳያውቅ ማለት ነው፣ ሳይረዳው ምን ያህል ባሪያ እንደሆነ፣ ምን ያህል አይምሮን እንደወሰደችው ማለት ነው፣ እንደወሰደችው። አሁን በዚያ ጊዜ እግዚአብሔርን አያይም ታውቃላችሁ፣ መላእክትን አያይም። በዚያ ጊዜ ለዛ ሰው በፍቅር ውስጥ ነው ያለሁት ብሎ ይሄን ነገር ለሚያስበው ሰው ሄዳችሁ ብትነግሩት በዚያ ሰዓት የሚታየው አለሚቱ ብቻ ነው። ቅዱስ ገብርኤል ብትለው አያይም እሱ። በዓል ላይ ንግስ ላይ ሄዶ ሲፈልግ ዣንጥላ ከያዙት መካከል አለሚቱ ነው የምትታየው። በቃ ሌላ የለው የለማ። ልቡ ቀልቡ ሀሳቡ በሙሉ ሄዷል፣ ተሰርቋል፣ ወስደዋለች። ሰብህናውም እንደው እሷ ሌባ ናት፣ ግን ወዳር ለሚሰረቀችው እሱ ራሱ ራሷን ራሱን ለእሱ ስላሰረቀ ነው የወሰደችው። እና እንዲህ አይነት ጠባይ ያለው ማለት ነው፣ በጣም ችኩል ነው። ረጋ አይልም፣ አያስብም፣ አያመዛዝንም። ከዛ በኋላ ሲጣላ ሲቀየም በአንድ ጊዜ ነው እገላታለሁ ይላል። እንዲህ ካለች እንዴት እምቢ ትለኛለች? ቆይ ያሳያታለሁ። ልክ አሁን ፈተና ሲጨርሱ እንደምታረጉት ማለት ነው። ከፈተና ማለቅ በኋላ የዛሬ ዓመት አይቻለሁ፣ ግሩፕ ይዘው አንድ ሴትን አፍቅረው ማለት ነው። ለስንት እንዳፈቀሩ እነሱ ነው የሚያውቁት። እና በዚህ ጋር የሆነ ግሩፕ አለ፣ በዚህ ጋር የሆነ ግሩፕ አለ። የኔ ናት፣ የኔ ናት። ይፈነካከታሉ። ሴትዬ የቱ የለች ነው ተፈነካክተው ተደማምተው ለማን ነው ላየለች? እንዲህ አይነት ፍቅር ፈንክቶ ምን ብሎ የሚሄድ ማለት ነው። እና ይሄ ካለማወቅ በጣም ችኩል ከመሆን የሚነሳ ነው። እና በአንዳንድ ጥናቶች የሚያመለክቱት በዓለም ላይ ማለት ነው በችኩል ፍቅር በዚህ አይነት ስሜት ውስጥ ያሉ ሰዎች፣ ትክክለኛ ባልሆነ ፍቅር ውስጥ ያሉ ሰዎች አብዛኛውን ጊዜ ከተጋቡ በኋላ ወዲያው ነው የሚፋቱት። ወዲያው ማለት ነው አይጸኑም። ለምን? መጀመሪያ ዓላማ የላቸውም። ለምን እንደተፋቀሩ ማያውቁ። በነገራችን ላይ በቃ ጓደኛ ይሆናሉ፣ ቸኩለው ነው። የሆነ ቦታ ላይ አይተዋለች፣ የሆነ ቦታ ላይ አይቶታል፣ ተገናኝተዋል፣ ሰላም ሰላም ተባብለዋል። በወሩ እንጋባ፣ ሽማግሌ ላክ፣ ሽማግሌ ይባባላሉ፣ ይጋባሉ ማለት ነው። ይሄን እንደውም የፍቅር ጌም ብንለው ጥሩ ይመስለኛል። የካርቱን ፊልም የለ የካርቱን ፊልም ይባል አለ አይደል? እንደዛ እንደው ግን የፍቅር የጅል ፍቅር ጌም እንደዛ አይነት ነገር ነው። ስለዚህ ይሄ ሁሉ የሚያመለክተው ሰው ከእግዚአብሔር ምን ያህል እንደራቀና ፍቅርን ቀሊል ልል እንዳደረጋት ነው የሚያመለክተው። እና አብዛኛው ሰው በዚህ ውስጥ ነው ያለው። እና ስለ እሷ ማሰብ መጨነቅ፣ ያለ እሷ አልኖርም ብሎ ማመን፣ እሷ ለእኔ ብቻ ልትሆን ነው የሚገባው። እንደው አንዳንዶቹ ምን ይላሉ? ወድጃታለሁ ግን እምቢ የምትለኝ ከሆነ መኖር አልችልም ይላሉ። ወይም ሲጠይቁም እንደዛ ብለው የሚጠይቋል። እምቢ ካለች መኖር አልችልም ምን ላድርግ ይላሉ። እምቢ ካለች መኖር አልችልም ምን ላድርግ? ምን እሺ ምን አድርግ ነው ምንለ? እምቢ ካለች እንዲያርገ እኮ መኖር አለብን። አይ እሱን አትንገረኝ። እምቢ ካለችኝማ ወይ ራሴን አጠፋለሁ ግን ምን ላድርግ ደግሞ ይላል። አሁን ራሱ ለቆ ሰውን ራሱ እንዲለቅ የሚያደርግ ማለት። ስለዚህ ይሄ ሁሉ ለስሜት መገዛት በጣም ከእንስሳትም ማነስ የሚያመጣብን በኃጢአታችን መዋረዳችንና ከእግዚአብሔር መራቃችን ያመጣብን ጉዳት ስለሆነ ይህም በደንብ አድርጎ ለይቶ ማወቅ ያስፈልጋል። ስለዚህ በፍቅር ሂደት ውስጥ በጓደኝነት ሂደት ውስጥ ለምንድን ነው ከማ ጋር ነው እንዴት ነው እነዚህ ጉዳዮች በጣም ተሰናስለው ነው መታየት ያለባቸው። ቅዱሳን ሳቦች ምን ይላል? አሁን እንግዲህ ብዙ መገለጫዎች አሉት የተሳሳተው ፍቅር ግን አሁን የገለጽኩላችሁ እንዳለ ሆኖ ዮሐንስ አፈወርቅ እንደዚህ ይላል። አንደኛ ብልህት የሆነች፣ ሁለተኛ ጠንቃቃ ፕሩደንት የሆነች፣ ሶስተኛ ሃይማኖተኛ የሆነች ሴት እንደዚህ አይነት ሴት ይላል። እንደዚህ አይነት ሴት በዚህ ዓለም ካለ ከማንኛውም ወርቅ የበለጠ ውድ ናት ይላል። እንደዚህ አይነቷ ሴት ስታገኝ አንቺ ሆይ ከአንቺ ከራሴ ይልቅ አንቺን እወድሻለሁ በላት። ጠንቃቃ ናት፣ ብልህት ናት፣ ሃይማኖተኛ ናት። ከእኔ ይልቅ አንቺን እወድሻለሁ ብለህ ከእሷ ጋር በምታደርገው አንድነት ማለት ነው ወደ እውነተኛው ፍቅር አንተ ራሱ ትደርሳለህ በእሷ ምክንያት። እንደዚህ ያለችው ሴት እንደዛ ብለህ ንገራት። ስለዚህ በፍቅር ሂደት ውስጥ ምን ላይ ትኩረት ማድረግ እንዳለብን በዚሁ አጋጣሚ ይሄ ልቅ እየነገረን ነው ማለት ነው። በምርጫ ሂደት ውስጥ
ምን ላይ ትኩረት ማድረግ እንዳለብንም በዛው ይሄ ሊቅ ያስረዳን ነው ማለት ነው። ስለዚህ ከትክክለኛ ካልሆነው ፍቅር ስንላቀቅና ወደ እውነተኛው ፍቅር ባለፈ ተነጋግረናል። መገለጫዎቹ ምኖቹ ተነጋግረናል። ዋናው ጉዳይ ግን ዓላማ የሌለው ሰው ለምን ያፈቅራል? ዓላማ አሁን ፍቅር ጓደኛ መያዝ እኮ ለምንድን ነው ጓደኛ የሚሰው? አሁን ምንም ሳያቅ ይዛል ባለፈ እንደተነጋገርነው ማለት ነው። አበበ ስለያዘ አየለ ይዛል፣ እንትና ስለያዘ እንትና ይዛል። ለምንድን ነው ያስከው? አያቅ ምንም በቃ ምንም አያቀል ጭልም ብሎ ይዝማ። እንደዛ አለ የሚደረገው። ለምንድን ነው ጓደኛ የሚይዘው? አሁን የመያዝያ ጊዜ ነው ወይ? ማንን ነው የሚይዘው? ምን አይነት ምግባር አለበት? ምን አይነት ስርዓት አለበት? ይህን ሁሉ ነገር ማሰብ አለበት። የእኔ የራሱ ዓላማ ምንድን ነው? ከዚያን ደግሞ ጸሎት ማድረግ አለበት፣ ከመጠየቁ በፊት ማለት ነው። ጓደኛ ደግሞ ምርጫው ራሱ እርግጥ የኛ የአብዛኞቻችን ጓደኛ አያያዝ መንገድ ራሱ የተበላሸ ስለሆነ የጓደኝነታችን ሂደታችንም ይሄ ባለፈ እንደነገርኳችሁ የውሻ የተባለበት ወይም ጅል የተባለበት ዋናው ምክንያት ምንድን ነው? የምንተዋወቀው ጭፈራ ቤት ነው። የምንተዋወቀው መጠጥ ቤት ነው። የምንተዋወቀው ስንሰዳደብ ነው። የምንተዋወቀው የሆነ ምናምን ነገር ነው፣ ወይም የሆነ ዴ ሲከበር ነው። አሁን ዴ ላይ በቀለም እየተዛዛጉ ቀለም እሷም እያፈሰች እሱም እያፈሰሰ በዛው ፍቅር ያዘኝ ሚላለ ማለት ነው። ወተርዴ ላይ ፍቅር አይዝም፣ እርግጠኛ ሆኜ እነግራለሁ። ምናምን እዛ ላይ ፍቅር አይደለም ይዝ። ይሄ እውነት ነው፣ እውነቱን ነው የምነግራችሁ። የት ነው ፍቅር የሚይዘኝ እራሱ የሚለው ማወቅ አለ። ከማን ነው የሚይዘኝ? የት ነው የምወዳትን ሴት ያገኘዋት የሚለው ራሱ በጣም ወሳኝ ነው። ስለዚህ ምርጫችን፣ ቦታችን ራሱ ሲዛባ የምንመርጠው አካልም የተዛባ ነው የሚሆን፣ የተዛባ ማለት ነው። እና ይህም በደንብ አድርጎ መረዳት ያስፈልጋል። ስለዚህ እውነተኛ ከሆነ ረጋ ያለ ነው፣ ባለፈ እንደተነጋገር ነው ጭምት ነው። ለእኔ ብቻ አይልም። አሁን እናንተ ለምሳሌ ምንም ባርጋችሁ ቼክ ለማድረግ ለዚህ ማለት ነው። አንዲትን ሴት ወዳችኋት ደብዳቤ ሰጣችኋት እንበል፣ የዛሬ ዓመት መልስልሃለሁ እንትን፣ ምን ይሰማችኋል? አንድ ዓመት ያቆየ? ኧረ እባክሽን አንድ ሳምንት አድርጊ፣ እንደው እኮ ጨነቀኝ፣ ሁለት ሳምንት እሺ፣ በቃ ልታገኝ፣ ሶስት ሳምንት፣ ዓመት ሙሉ? ኧረ አይቻልም። ኧረ ከዚያም ደግሞ የንስሐ አባ ጋር እንሂድና ካልሆነ አባ እንዲህ ሆኜ ነበረ ለዓመት አዘዘችኝ። አባ እንዴትም እስቲ ያውሩልኝ እንደዚህ የሚለው አሉ። ታውቃላችሁ አንዳንዶቹ እባክህ አውርተህ ዓመት ብላኛለችና እንደው ቀኑን አጠር ብታደርግልኝ፣ አጠር እንድትል ማለት ሾርት እንድትሆን እንደ ነጠላ አጭር እንድትሆን፣ ልክ አሁን ጉርድ እንዳጠረው አጭር እንድትሆን፣ በቃ አጭር፣ ሁሉም ነገር አጭር። ጽድቅም ከሆነ ጾምም ከሆነ አጭር ነው። አራት ሰዓት አምስት ሰዓት ላይ ይበላና ምን ነው ሲሉ ጨጓራ ያለብኝ ይላል። አዲስ በሽታ እኮ የሚመጣው በነገራችን ላይ በጭንቀት ነው። ታውቃላችሁ ሰው ሲጨነቅ ማለት ነው። አሁን ብጾም ይጨንቀኛል። ገና አሁንማ እግዚአብሔር እንደው እንኳን እኛ ራሱ አላስታውስ ነው እንጂ በዓመት ምጾምበት ቀን ስንት እንደሆነ ብናስታውስ ገና የቀኑን ብዛት ስናውቅ የሆነ ህማም የሚነሳብን ይመስለኛል። ይህ ሁሉ ቀን ስጋውን መች በላሁት ነው የምንለው እና ለዛ ነው ጾምም ሲገባ ከመግባቱ በፊት ልክ ነገ ሊገባ አለቅህም የወር ነው ምንበላል ይቻል አይቻልም እንጂ አንድ በግ በጉንዱ ማንም ሳይጨመር ብቻ የሚጨርሰው ሁላሚ ሊኖር ይችላል። የወር ሊበላ ማለት ነው፣ ኮምፐንሴት ለማድረግ እንደዚህ አይነት ሁሉ ሀሳቦች አሉ። ስለዚህ ይህ ሁሉ ነገር የሚመነጨው እውነተኛ መንፈሳዊነትን፣ ስርዓተ ቤተክርስቲያንን፣ ቃለ እግዚአብሔርን፣ የእግዚአብሔርን ትእዛዝ፣ በአጠቃላይ መልካም የሆነው ነገር በሙሉ ከልቡና መዝገብ በማውጣት በኃጢአት ላይ በተጨማለቀ ሰብህና ውስጥ ሆኖ አፍቅሬያለሁ እወዳለሁ ከማለት ነው የሚነሳው። እና መጀመሪያ ስካርን ማቆም አለብን፣ ዘፈንን ማቆም አለብን፣ ለፍቅር ለመብቃት ማለት ነው። አሁን እንዴት ታዲያ ምን ማለት ነው? የሚዘፈን ሰው አያፈቅርም ብትለለው የሚሉ አሉ። እንዲህ መቻመችላቸው የሚፈልጉ ማለት ነው። ዘፈን ያላቆመ ማፍቀር አይችልም የሚል ማለት ነው። እየዘፈንኩ ይፈቀድልኝ ይላል። እንደዛ አይሆንም። ወደ እግዚአብሔር ነው መሄድ ያለብን። ፍቅር የምንማረው ከማንም አይደለም፣ ከእግዚአብሔር ነው። ከእግዚአብሔርና የእግዚአብሔር ከሆኑት ነው የምንማረው። ስለዚህ በእምነት በጣም የበረታ መሆን አለብን። በምግባር በጣም የበረታ መሆን አለብን። በስርዓት በጣም የበረታ መሆን አለብን። ካልሆነ ግን ልክ አሁን እንደምታዩት ነው የሚሆነው። ዓለም ላይ አሁን ልክ እንደመጣው ማለት ነው። አሁን የእኛ ጀኔሬሽን ፍቅርንም ይኮርጃል ይመስለኛል፣ የሚቻል ቢሆን ኖሮ ማለት ነው። የሚቻል ቢሆን ኖሮ ይቅርታ አድርጉልኝና እና እንደዛ ነው። አይፈልግም፣ ስለ ፍቅር ማወቅ አይፈልግም፣ ከበዛበትም አይፈልግም።
እንደው ፍቅር ራሱ በኩረጃ መጥቶ የሚሰጠው ቢሆን ኖሮ አግኝቶ ፎር ማንታት ፈልጋል። ስንት አመጣ? ፎር 650 አረ 700 ማለት ይፈልጋል። ያ ሁሉ የሚመነጨው አስተሳሰባችን በጣም እየወረደ ከመሄዱ የተነሳ ስለሆነ እነዚህ የስህተት ፍቅር መገለጫዎች ናቸው። የስሜታዊ ፍቅር፣ የጅል የሞኝ ፍቅር የሚባለው በዋናነት የሚገለጠው በእነዚህ መሰረታዊ ጉዳዮች ነው። ስለዚህ ይህንን በደንብ አድርገን ጠንቅቀን አውቀን ወደ እግዚአብሔር ስርዓት፣ ወደ እግዚአብሔር ፈቃድ፣ ወደ እግዚአብሔር ፍላጎት መመለስ አለብን። የእግዚአብሔርን ፈቃድ ማድረግ አለብን። የእግዚአብሔርን ቃል መማር አለብን። አሁን የእናንተ የአብዛኞቻችሁ ሰዓት እርግጥ ተማሪ ስለሆን ለተማሪ ብዙ ላይባል ይችላል። ለተማሪ በተማሪነቱ ጊዜ ጓደኛ መያዝ ይችላል አይችልም የሚለው ያው እናንተ በእጅ ብልጫ ከተባለ መቼስ ማጆሪቲ ሩ ከመቶ ሰው 99 ይሁን የሚል ነው የሚመስለው። እንደውም አንዳንዱ ከስድስተኛ ክፍል ጓደኛ ይይዛል፣ ከሰባት ከአምስት ይይዛል፣ ይሄን አስረኛ ክፍል ሲደርስ አንድ አራት አምስት ይዞ ይፈታል። በጣም ብዙ አይነት ልምድ ያለው ሰው ነው ያለ፣ ብዙ አይነት ማለት ነው። እና እንዲያነሳው ስላለ ወዲያው ሊረዳ አይችልም። እና በደንብ ረጋ ብለን አስበን መርምረን ተረድተን ማቹርድንን ወይስ አይደለንም? ለዛ የሚገባ ቁመና ላይ ያለ ነው ወይስ አይደለንም? በሃይማኖትም በምግባርም በአስተሳሰብም ጭምር ማለት ነው። እነዚህ ሁሉ ነው የሚመረመሩ። ፈቃድ እግዚአብሔር ሌላ አይደለም። የእግዚአብሔር ፈቃድ በዚህ ውስጥ ነው ያለው፣ በዚህ ውስጥ ማለት ነው። የእግዚአብሔርን ሕግ በማድረግ ለእግዚአብሔር በመገዛት አሁን በመጾም በመጸለይ በመስገድ ንስሐ በመግባት እንጂ ንስሐ ገብተን ሳናውቅ ስጋውን ደግሞ ሳንቀበል ሳንጾም ሳንጸልይ ሳንሰግድ ሊሆን አይችልም። እዛ ውስጥ ስንሆን ይገባናል የእግዚአብሔር ፈቃድ። እግዚአብሔር ፈቅዷል አልፈቀደም፣ የእግዚአብሔር ፈቃድ ነው አይደለም፣ የእኔ ስሜት ነው የእግዚአብሔር ፈቃድ ነው የሚለው መለየት የምንችለው የእግዚአብሔርን ቃል ስንማር፣ ቅድም ያልኳችሁን ተግባራዊ የክርስትና ነገሮችን በሙሉ ስናደርግ፣ ያን ጊዜ እግዚአብሔር ምን እንደሆነ ይረዳናል። ለምን ያድርብናል? አሁን እኮ የሚያሳስተን ሌላ እኮ አይደለም፣ ያደረብን ሰይጣን። ስለዚህ አጋንንት ካደሩብን ማለት ነው ጽድቅና የጽድቅ የሆኑ ስራዎችን በሙሉ ከህይወታችን ካስወጣን አጋንንት ማደራቸው አይቀርም። አጋንንት ካደሩብን ጠባያችንም አጋንንታዊ ነው የሚሆነው። ጣዕም የሌለው ለዛ የሌለው ውብ የሌለው ነው የሚሆነው፣ ወት የሌለው ነው የሚሆነው። ያን ጊዜ ሰላም ብንለው ፍቅር ብንለው ሁሉም ነገር የማስመሰል የመገበዝ የማሳየት እንደዛ ነው የሚሆነው። ስለዚህ እውነት የሚሆነው በእርግጥም የእኛ ህይወት እውነት ላይ ሲመሰረት መሆኑን ጠንቅቀን ማወቅ አለብን። ከዚያ ውጭ ከሆነ ግን ጎጂ ነው፣ አጥፊ ነው እና ይህን የመሳሰለውን ነገር መሆኑን አስቀድመን በደንብ አድርገን መረዳትና መጠንቀቅ አለብን። እንግዲህ በሚቀጥለው ጊዜ ደግሞ ከዚህ ጋር ተያይዞ እንደ እግዚአብሔር ፈቃድ የሚቀር ነጥብ ካለ ፍቅርን በተመለከተ አንድ ክፍለ ጊዜ ወስደን ለመጨመር እንሞክራለን። አምላካችን እግዚአብሔር በቸርነቱ እና በምህረቱ እንደኛ ክፋትና ኃጢአት በደል ሳያስብ ከዚህ ጅል ፍቅር ወይም ሞኝ ፍቅር ከዚህ እብድ ፍቅር አስወጥቶ ወደ እውነተኛው የክርስትና ህይወት እንድንገባ በቸርነቱ ለሁላችን ይፍቀድልን። ያስተማረን የመከረን የአባቶቻችን አምላክ ሁሉ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።